ትውልድ ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ ባለ ኢትዮጵያም ሆነ ሌላው ውጭ ሀገርም ብዙ መንግስታቶች ያከብራሉ። መውልድ ራሱን የቻለ አክባር አለ። መውልድ ራሱን የቻለ አካሄድ አለ። መውልድ ራሱን የቻለ ሂደት አለ። መውልድ ራሱን የቻለ አከባበር አለ። መውልድ ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ በዓል ነው። ኢትዮጵያም ሆነ ሌላው ውጭ ሀገርም ብዙ መንግስታቶች ያከብራሉ። መውልድ ራሱን የቻለ ተግባር አለ። መውልድ ራሱን የቻለ አካሄድ አለ። መውልድ ራሱን የቻለ ሂደት አለ። መውልድ ራሱን የቻለ አከባበር አለ። መውልድ ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ በዓል ነው። ኢትዮጵያም ሆነ ሌላው ውጭ ሀገርም ብዙ ዋናታ ነው ያከብራል።